ሰላም እንዴት ናችሁ? ይስሐቅ መልካ እባላለሁ ከአባከስ። እንኳን ወደ መጀመሪያው የሲ ፕሮግራሚንግ ላንጉጅ ቱቶሪያል እንኳን በደህና መጣችሁ። ሲ ፕሮግራሚንግ ላንጉጅ በጣም ጠቃሚ የሆነ ፕሮግራሚንግ ላንጉጅ ነው። ለብዙ ነገር ልትጠቀሙበት ትችላላችሁ። ለምሳሌ እዚህ ጋር ያሉ ሶፍትዌሮች ምናምን የተሰሩት በሲ ፕሮግራሚንግ ላንጉጅ ነው። ለብዙ ነገር ይጠቅማል። ለምሳሌ ቬንዲንግ ማሽኖችን ለመስራት ቬንዲንግ ማሽን ፕሮግራም የተደረገው በሱ ነው። ሊፍት አሳንሰሮችን ምናምን ፕሮግራም የሚደረጉት በሱ ነው። ጌሞችን ኢቨን መስራት ትችላላችሁ በሱ። ሮቦቶች የተለያዩ ሮቦቶች የሚሰሩት ራሱ በሲ ፕሮግራሚንግ ላንጉጅ ነው። የተለያዩ አይነት ሶፍትዌሮችን በሱ መስራት ትችላላችሁ። የሲስተም ሶፍትዌሮች፣ ብዙ አይነት ሶፍትዌሮችን በሱ መስራት ትችላላችሁ እና በጣም ቀላል የሆነ ግን በጣም ፓወርፉል የሆነ ፕሮግራሚንግ ላንጉጅ ነው። ስለዚህ እሱን ነው ዛሬ የምናየው ማለት ነው። እነዚህ ነገሮች ላይ መስራት ሀሳብ ኖሯችሁ ግን እንዴት ፕሮግራም ማድረግ ለማታውቁ ሰዎች ካላችሁ ትክክለኛ ቦታ ነው የመጣችሁት ማለት ነው። ኦኬ፣ ስለዚህ መጀመሪያ ይሄን ቱቶሪያል ከመጀመራችን በፊት የሚያስፈልጉን ነገሮች ዳውንሎድ እናደርጋለን። መጀመሪያ የሚያስፈልገን ነገር ምንድነው? የመጻፊያ ቦታ ነው። ብዙ አይነት የመጻፊያ ሶፍትዌሮች አሉ። ከነሱ ጀስት እኔም ለእናንተም የሚመቸውን አንድ አፕሊኬሽን እናወርድና እሱን እንስራ። ስለዚህ ብራውዘራችሁን ከፍታችሁ ጀስት ኮድ ብሎክስ ላችሁ ሰርች ታደርጋላችሁ። የመጀመሪያው ዌብሳይት ላይ እንገባለን። የራሳቸውን ዌብሳይት ላይ የመጀመሪያ ይመጣልን እንገባለን። ከዛ ዳውንሎድ የሚለው ውስጥ እንገባለን። ከዛ ከነዚህ ውስጥ የመጀመሪያውን ምረጡት። ምክንያቱም እሱ ነው በጣም ቀላሉ። እዚህ ጋር you can get any easier than that የሚል አለ እና ከነዚህ ሁሉ ቀላሉ ስለሆነ እሱን እንመርጣለን ማለት ነው። ከዛ ኦፕሬቲንግ ሲስተማችሁን ትመርጣላችሁ። ኦኤስ ማክ የምትጠቀሙ ከሆነ ለማክ፣ ያው ዊንዶውስ ስለሆነ የምትጠቀመው የዊንዶውስን ክሊክ አደርጋለሁ። then just MINGW የምትለዋል እሷን ነው ዳውንሎድ የምናደርገው። ጋመተን ሶርስ ፎር ጌት.ኔት ላይ ክሊክ ስናደርግ ዳውንሎዳችን ይጀምራል ማለት ነው። 3 2 1 ኦኬ፣ ፋይናሊ መጣ። ጀስት ዳውንሎድ ታደርጉታላችሁ ማለት አይዲኤም ካላችሁ በዛው በራሱ ይገባላችኋል። ሜቢ አይዲኤም ከሌላችሁ ወይ በራሱ ዳውንሎደር ይገባላችኋል። እሱም ከሌላችሁ እግዚአብሔር ይርዳችሁና ሶፍትዌርን ከአንድ ቦታ ከሌላ ጓደኞቻችሁ ተቀበላችሁ እንደምን ብላችሁ ለመጫን ሞክሩ። ኦኬ፣ ዳውንሎድ እያደረገ ነው። ስለዚህ ዳውንሎድ አድርጎ እስኪጨርስ ድረስ ፖዝ ላድርገውና ቪዲዮን ከዛ እንቀጥላለን ማለት ነው። እሺ ጋይስ፣ የኔ ዳውንሎድ አድርጎ ጨርሷል። አሁን ቀጥታ ኢንስቶል እናደርገዋለን። ያው እዚህ ውስጥ ያሉትን ብዙ እንትን አትበሏቸው። ጀስት ሁሉንም ባይ ዲፎልት ሴሌክት የተደረጉትን ራሱ ያደርጋቸው። ኢንስቶል ፈጣን ነው በጣም። do you want to run the code box? ያው yes ልክፈትልህ ነው የሚለኝ። ያው ልክፈተውና ውስጡ ምን ነገሮች እንዳሉት እናያለን ማለት ነው። ኮምፓይለር የሚፈልገውን ኮምፓይለር ጀስት ሰርች አድርጎ አግኝቶት ነው ዲቴክትድ ብሏል። ኦኬ እንላለን። ኮምፒውተራችን አንደርስታንድ የሚያደርገው እኛ የጻፍነውን ኮድ ኮምፓይል አድርጎ 1 እና 0 ወይም ባይነሪ ወደ ባይነሪ ተቀይሮ ስለሆነ ኮምፓይለር የግድ ያስፈልጋል። ስለዚህ አሁን ወደ አዲስ ፕሮጀክት እንከፍታለን ማለት ነው። አዲስ ፕሮጀክት ለመክፈት ጀስት ፋይል ላይ ኒው ብለን አዲስ ፕሮጀክት የሚለውን መንካት እንችላለን። ወይም በቀላሉ እዚህ ጋር መጣን ጀስት ክሬት ኒው ፕሮጀክት ማለት እንችላለን። ስለዚህ አሁን እኛ የምንፈልገው እዚህ ውስጥ ነው። ብዙ አይነት እንትኖች አሉ እዚህ ውስጥ። ሁሉንም ኤክስፕሌን ካደረግኩኝ ያው በጣም ደባሪ ቪዲዮ ነው የሚሆነው። ስለዚህ ወደኛ ወደምንፈልገው ብቻ እንግባ። ኮንሶል አፕሊኬሽን ላይ የሚለው ላይ
መርጠን ጎ እንለዋለን። ኔክስት እዚህ ላይ ሁለት አይነት ፕሮግራሚንግ ላንጉጆች ያማርጠናል። እኛ የምንፈልገው ሲ ስለሆነ ሲን እንመርጣለን። ሲ ወደ ሲ++። ለሲ++ ደግሞ ወደፊት ሌላ ቱቶሪያሎችን ሰርተን እናመጣላችኋለን። አሁን ግን ሲ ስለሆነ አሁን እየተማርን ያለነው ስለዚህ ሲን እንመርጠን ኔክስት እንለዋለን። ከዛ እዚህ ጋር የፕሮጀክታችንን ስም እንጽፋለን። ኤግዛክትሊ ሴቭ ላድርገው። ሴቭ የሚያደርግበትን ፎልደር ክሬት እናደርግለታለን። ከፈለግን ለምሳሌ ጀስት እንግባና ዴስክቶፕ ላይ አንድ አዲስ ክሬት አድርገን ማይሲ ፕሮጀክትስ ብዬ ሴቭ ላድርገው። ስለዚህ ኔክስት ፊኒሽ እናደርጋለን ማለት ነው። ከዛ እዚህ ጋር በስተግራ በኩል ካያችሁት እዚህ ጋር ክሬት ያደረኩት ስም አለ። ቀደም እዛ ጋር ፕሮጀክታችን ስም፣ ከዛ ከውስጡ ሶርስ የሚል አለ፣ ከዛ ሜን የሚባል ክላስ አለ ማለት ነው። እነዚህን ሁሉ እዚህ ጋር ያሉትን በተኖች ምናምን አሁን ኤክስፕሌን ለማድረግ በጣም ቦሪንግ የሆነ እንትን ነው የሚሆነው። ስለዚህ ጀስት እንጠቀምባቸው፣ በዛው ያስረዳኋችሁ ብሄድ ይሻላል ብዬ አስባለሁ። ስለዚህ መጨረሴ በፊት የዛሬውን ቪዲዮ ምንጊዜም አንድን የጻፋችሁትን ኮድ ራን ማድረግ ስትፈልጉ እዚህ ጋር እቺ ራን የምታደርጉባት በተን አለች። እዚህ ጋር ደግሞ ቢልድ የምትላለች። እዚች ጋር ደግሞ ሁለቱንም በአንድ ላይ ቢልድ ኤንድ ራን አድርገህ በአንድ በተን ብቻ የምትጨርሱበት አለ። ማንኛውም ኮድ ከጻፋችሁ በኋላ ጻፋችሁትን ኮድ ሪዛልቱን ለማወቅ የምትነኩት እቺን ነው ማለት ነው። አክቹአሊ ቢልድ ኤንድ ራን ስትሉት ሁለት አይነት ፕሮሰስ ነው ውስጡ የሚካሄደው። መጀመሪያ ቢልድ ያደርገዋል ማለት እናንተ የጻፋችሁትን ኮድ ወደ ኮምፒውተሩ ወደሚረዳው ወደ ባይነሪ ኮድ ይቀይረዋል። ከዛ በኋላ ራን ያደርገዋል። ከዛ እኛ ጋር ዲስፕሌይ ይሆንልናል ማለት ነው። ስለዚህ ቢልድ ኤንድ ራን የሚለውን ስትነኩት ቀጥታ እዚህ ጋር የጻፋችሁትን ኮድ ያመጣላችኋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ስለ እነዚህ እዚህ ጋር ስላሉት ነገሮች በሙሉ እናወራለን። ስለ እያንዳንዱ ቃሎች ምን እንደሆኑ፣ ምን አይነት ኢንስትራክሽን እንደሚሰጡ ሁሉንም ነገር እናያለን። በሚቀጥለው ቪዲዮ እንገናኛለን። ሰብስክራይብ ማድረጋችሁን እንዳትረሱ። አመሰግናለሁ። ቻው።